እቺ ባይ ዘ ወይ በኦሊሰስ ቤተክርስቲያኑ ስትጠመቅ ነው ስትጠመቅ መንቀጥቀጥና ልሳን መናገር አለብህ፣ ግዴታ ነው። የመገለጫው ነው፣ የመዳን መገለጫ። ሼክ ማድረግ አለብህ ነው፣ እንደዚህ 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 ማድረግ አለብህ። በቃ ቫይብሬት ማድረግ አለብህ። ከዛ ደግሞ ተንቀጥቅጠህ ደግሞ ልሳን መናገር አለብህ። ዲስ ኢዝ ማስት፣ በቃ ግዴታ ነው። መዳንህ የሚገለጠው በመንቀጥቀጥህና በእንትን ነው እና አንዷ አልንቀጠቀጥ ትላለች ማለት ነው። በቃ ቢሉ ቢዘሩ መንቀጥቀጥ የለም አልንቀጠቀጥ ትላለች። እና ምን እንደሚያደርጓት እያየሁ ነበር ነው አብረን እያየ ነው። እጇ በግድ ጊዜ አሁነ በልበዋል። እጇ ተንቀጥቀጫ እንጂ ምን ሆነች ነው አንገቷን ይዘው ምንድን ነው ይሄ? አሁን እስቲ አሁን እውነት ይሁን ውሸት ይሁን እኮ ለማጣራት አንድ ቀላል መንገድ አለ። ወይ እየተንቀጠቀጠች ያለው በአስር መልቀቅ ነው። በቃ አይታል። ግን አንገት አያ ለሁለት አንገቷን ይዟል። እንዲህ ያደርጓታል ማለት ሰው ናት እኮ ዶሮ አይደለች እንዴ? እኛ አይንቀጠቀጡ አይሰማችሁማ? ክፈች አፍሽን ምናምን ሲላት ምን ለማድረግ ነው? ልሳን መናገር አለባታ ታዲያ። እንዲ ክፈች አፍሽን፣ እቺ ናት አንደኛ ወርድ ባይዘኝ ሆኖ ለቀውጣ በጌታ በኢየሱስ የሚገርመው የሚያጠምቁት ለምን እንደሆነ ግን የገባቸው አልመሰለኝም። ራሳቸው የሚያጠምቁት ራሱ በጌታ በኢየሱስ ውጣ ይላሉ። ምንድን ነው አጋንንት ማስወጫ መንገድ ነው ጥምቀቱ? ልጅነትን እያሰጡ ነው? እያዳኑ ነው? ምን እያደረጉ ነው? ውጣ በጌታ በኢየሱስም። ክፈች አፍሽን፣ አንገትሽን አነቃንቂ ምናምን። ይህ ስፕሪቹዋል ነገር ነው ብሎ ማመን ራሱ እያየ ነው ያንቀጠቅጠዋል ልጁ እንደዚህ ተመስገን ዝለይ። ለምን እንዲህ እንዳደረገ ደግሞ ራሱ ነው እያንቀጠቀጠ ያለው። አንገቷን ያዘው፣ በጣም ነው አንገቷን ያንቀጠቅጠዋል። አይ ለሁለት ለሶስት የመጨረሻዋን ግን አዘለሏት። የመጨረሻዋን ላሳያችሁ ነው። ዳንኤልና ቃለ ሀሳብ ሰጣለ እቺ ልጅ አሟት ራሱ ሳምንት ለሳምንት ጨርሶ ትወጣ ይመስለኛል። ለመሰለ ያው ከልምምድ ስለሆነ ቴዎሎጂያቸውን ነው መተግበር የሚፈልጉት እና እንትን ዘ አይዲያ ኦፍ ባፕቲዝም እና ሆሊ ስፒሪት አለ እነሱ ጋር ቴዎሎጂያቸው ውስጥ እና ፕሬዘንሱን እንትን ይላሉ የሆነ ሆሊ ስፒሪት እትል ይላል ዲሰንድ ያደርጋል አይነት እንትን ያምናሉ። ያነበብኩትን ሳይሆን ሳወራ ነው የሰማሁት። አንድ ስሙን እርግጠኛ አይደለሁም፣ ታምራየው ኦር አለማየው የሚባል እዛው የእኛ ሰፈር ያለው የኦንሊ ጂሰስ እንትን አለ አገልጋይም ጭምር ነው እዛ ውስጥ እና አይዲያው አለ ሆሊ ስፒሪት ዲሰንድ ያደርጋል የእንትኑ ማለት ነው። አሁን ኢየሱስ ሲጠመቅ መንፈስ ቅዱስ በእርግብ አምሳል ወርዶ ነበር ምናምን አለ አይደለ? ያንን እንደ ኖርማቲቭ አይነት አክሽን ይወስዱታል እና ሶ ሆሊ ስፒሪት ፕሬዘንት አድርጓል ብሎ የሚያስቡት ያው በዚህኛው ነው። አሁን ኤክስፕሌን በሚያደርጉበት በዚህ አይነት ልምምድ ነው እና የሚያንቀጠቅጡትም እሱን ነው። ተወራራሽነቱ ለምን እንደሆነ ልንገራችሁ። ምናልባት እዚህ መሀል ያላችሁ አፊርም አናደርገውም እኛ ቤት ያለው እንደዚህ አይነት እንትን ግን ዩ ኖ ሂስቶሪካሊ ከኛ እንደወጡ አይደል ታውቃላችሁ አይደል?
በ1914 ነው አይ ቲንክ፣ በ1904 አካባቢ ነው ጭቅጭቅ የጀመሩት ስላሴ የሚለው ጉዳይ ላይ መካድ የጀመሩት ማለት ነው። ከዛ ቶታሊ አሰምብሊስ ኦፍ ጋድ አሁን አለች ስቲል ነው ፔንቴኮስታል ቸርች ነች፣ እና ከዛ ውስጥ ነው የወጡት ሙሉ በሙሉ ሲወጡ ማለት ነው። ጥምቀት በኢየሱስ ስም ብቻ ነው እንደ ስላሴ መጽሐፍ ቅዱስ አይደለም ብለው ተቃውሞ የወጡት እዛ ጋ ነው ራሳቸውን ችሎ የወጡት እና እንደ አንድ ሃይማኖት መታየት የጀመሩት ከ1914 በፈረንጆቹ ማለት ነው። ላይክ ኤግዛክትሊ ከ114 ዓመት በፊት ማለት ነው የሚሆነው ራይት። 1914 ከሆነ አሁን 24 ስለሆነ 2024 ልክ እንደዛ ነገር ነው። እና እንትኑ አለ አይዲያ ኦፍ ሆሊ ስፒሪት ዲሰንድ ያደርጋልና ስፒኪንግ ኢን ታንግስ ያው ተወራራሽነቱ አሴምብሊስ ኦፍ ጋድም ያ አይነት ልምምድ የነበራት አይነት ፔንቴኮስታል ባክግራውንድ ያላት አይነት እንትን ስለነበረች ከዛ ስለወጡ የልምምዱን ፓርት ይዘውታል። እንትኑ ነው የካዱት፣ ስላሴን ነው የካዱት። ጥምቀት በአብ ወልድ መንፈስ ቅዱስ የሚለውን ራሱ ኢየሱስ ነው ወደሚል ነው የቀየሩ ሲቀይሩ እና አይዲያውን ይዘውት ነው የመጡት የሆነ ያክል ከዛ በትእዛዝ ነው ባይዘ ኤቭሪቲንግ ከዛ ልምምድ ያስመስሉታል። በትእዛዝ ነው የሚደረገው ሲደረግ አሁን እየገፈተረ ነበረ ጨምቆ አንገቷን ጨምቆ እያነቃነቀ ነበር ምናምን። ከዛ ልጅቱ ትንቀጠቀጣለች። እርግጠኛ ነኝ እቺ ልጅ አሁን ቤት ስገባ አንገቷን ያማታል። በእርግጠኝነት ደፍቆ ነው የያዛት አንገቷን ከኋላ በኩል። በጣም ፔን ይኖረዋል እንደዚህ ጨምቆ ሲያነቃንቃት ማለት ነው። እና ደን መዳናቸውንም ለማሳየት የሚጥሩበት ቦታ ነው ያ ቦታ። ባይዞ ተባረክ ተባረክ ተባረክ፣ ተናገሪ ተናገሪ የሚለው በሶኮልድ ልሳንን ነው እያሉ ያሉት። ደን ዳስ እንትኑ ነው ማረጋገጫው ማለት ነው፣ መዳናቸው ማረጋገጫ ያመጡታል። አሁን ቴዎሎጂውን እንትኑን ነው ደሆሎ ጥምቀት ዙሪያ ላይ ነው የሚያመጡት። ያመነ የጠመቀ ይድናል ፓርትን እየዳነ ነው ሳምባዲ ኤልስ እና የመዳን እንትኑን ደግሞ ማኒፌስት ማድረግ አለበት አይነት አይዲያ አለው፣ ባካፕ የሚደረግ አይዲያ ማለት ነው። እና ያንን ይዛሉ፣ ያንን ጥምቀት ላይ ለማሳየት ይሞክራሉ ነው እንግዲህ። አሁን ጨምቀውም የሚያዘልሉትም ምናምን ምናምን ሁሉ በቃ ፕሪኮንሲቭድ አይዲያው ይሄ ነው፣ በውስጥ የያዙት አይዲያ ማለት ነው። እና ልምምዳቸውን ምንድን ነው ትምህርታቸውን በተግባር ይህን በዚህ መልክ ለመግለጥ ነው አሁን እየሞከሩ ያሉት። ዊች ኢዝ ሮንግ ማለት ነው። ዞሮ ዞሮ ስህተት የሆነ ልምምድ ነው፣ ስህተት የሆነ ትምህርት የወለደ ነው። ተባርኩ። ሁላችሁንም ሰላም ብያለሁ። አክቹዋሊ ከመሸ መጣሁኝና የደረስኩባት ቦታ ደግሞ የምታዝናና ቦታ ነው። ሲምፕሊ ከልምምድ አንጻር አክቹዋሊ ያው ሁላችንም ቤት ያሉ ነገሮችን ከልምምድ አንጻር እያየን መሆን አለበት። እዚህ ጋር ግን ለየት ያለ ነገር ሆነብኝና ልክ እንደ እንትን ጨምቆ እንደዛ ሲወዘውዛት ጅብሪል ነው ትዝ ያለኝ፣ መሐመድን ጨምቆ እንደያዘው ማለት ነውና ሲምፕሊ ይሄ ሚስቲካል የሆነ ነገር ኤክስፔክት የማድረግ ናፍቆት ሰምሃው አንዳንድ ጉድለቶችን ከእንደነዚህ አይነት ልምምዶች የመሙላት ፍላጎት እንደዚህ አይነት ነገሮችን ያመጣል። ያው እኛም ጋር እንደዚህ አይነት ነገሮች ስላሉ ማለት ነው። አማን ቅድም ሲል ነበረ እኛ እንደዚህ አይነት ነገሮች ስናይ በዝምታ እናልፋቸውም፣ እንትን እናደርጋቸው፣ እንቃወማቸዋለን፣ እንትን እናደርጋቸዋለን። እና ግን የሆነ ጉድለት ካለ እንደዚህ አይነት ጩኸቶች ይበዛሉ። ግን በተለይ ጥምቀት አካባቢ የሚሆኑ እንደዚህ ሳክራመንቶች አካባቢ የሚሆኑ ሰምሃው እንደዚህ ስርዓቶች ላይ የሚደረጉ ነገሮች ግን ከልቲክ ወደ መሆንም የማድላት እድል አላቸው እና በጣም መጠበቅ ያስፈልጋል ከእንደዚህ አይነት ነገር እዚህ ውስጥም ካሉ ማለት ነው። እና ምክንያቱም የሚታወቅ ነው እንደነዚህ አይነት ስርዓቶች ከዚህ ከዲቫይን ቢንግ ጋር ወር ደግሞ አምላክ ነው ሰምቲንግ ነው ተብሎ ከሚታሰብ ነገር ጋር ኮሚኒኬት ይደረግባቸዋል ተብሎ የሚታሰቡ ስርዓቶች ላይ እንደዚህ አይነት ውጫዊ
መገለጫዎችን ማየት የተለመደ ነው እዚህ አህዛቡም ጋር በአዳኑም ጋር ምናምን ማለት ነውና ጥምቀት የተሰጠበትን አላማ በትክክል ያለመረዳት በጥምቀት ውስጥ የሆነ ሚስቲካል ነገር ይሆናል ብሎ መጠበቅ እንደዚሁም ደግሞ በዛ ውስጥ ደግሞ ይሄ ፒውር የሆነ መንፈስ ይዞ አለመቀጠል ሊፈራ የሚገባው ነገር ነውና ሲምፕሊ ግን ለዚህ ሁሉ ነገር ትንሽ እንትን የሚያደርገው የሚያጋልጠው ሁልጊዜም ቢሆን የተሳሳተ ትምህርት የተሳሳተ ባክግራውንድ ነውና ባለፈው አማን እንዳለ ጋይ እሱ ጋር መሰለኝ የሰማሁት ከዚህ ኢትዮጵያ ውስጥ ከነበሩት ከመሰራቹ ቄስ ተክሌ ሰማሁ ጋር የተያያዙ ልምምዶችም ማለት ነው ዝምብ ከመብላት ጋር ተያይዞ ጨምር የሚነሱ ነገሮች እንዳሉ በደንብ ስለማላውቀው ታሪኩን ምናልባት እናንተ እንትን ብትሉ ጥሩ ነው። ግን ትምህርቶቹ ሁልጊዜ ፒውር ካልሆኑ ወደ ኢምፒውር ኢንቴንሽን እንዲሁም ደግሞ ኢምፒውር ወደሆነ ሌላ ልምምድም የመምራት እድል አላቸው እና እንደዚህ አይነት ነገር ካለ ደግሞ ጀስት ክርስቲያኒቲ አይደለም እየሆነ ያለው የጥምቀት ስርዓት የሚፈጽሙ በአዳን አሉ። ሚትራይዝም ባለ ሃይማኖት ነበረ የሮም ወታደሮች በብዛት የሚከተሉት የጥምቀት ስርዓት አለው። በዛ ዘመን የነበሩ ሚስተሪ ካልቶች የጥምቀት ስርዓት ነበራቸው። ሶ በጥምቀት ስርዓት ውስጥ ግን የሚተላለፈው ነገርና እዛ ጋር የሚሰራው ስፒሪት ግን የተለየ ነበር። ሲምፕሊ የሆነ ስም ስለተጠራ ኢየሱስ የሚል ስም ስለተጠራና ሊሆነ ጥምቀት በመጽሐፉ መሰረት ምናምን ተብሎ የሆነ ነገር ተጠቅሶ ስለተደረገ ብቻ ልክ አይሆንም ማለት ነው። ትምህርት ከተበላሸው ጊዜም ቢሆን እንደነዚህ አይነት ኢምፒዩሪቲዎች ይገባሉ። እንደ ቤተ ክርስቲያን ሳይሆን እንደ አንድ ሌላ ቤተ ክርስቲያን ሊባል እንደማይችል ካልቲክ የሆነ ሴክት ነው። ከዛ በኋላ መንቀሳቀስ ምን ጀምረው ማለት ነው። ሶ እንግዲህ እንደዛ አይነት ነገር ይመስላል አሁን በደረስኩበት ያየሁት ነገር ማለት ነው። አማን ማንቲስ ሲል ነበር የኩንግፉ ፓንዳው ማንቲስ ነው ትዝ ያለኝ። በቃ ልምምዶች በጣም እንትን ወጣው ማለት ነው። በጣም ቱ ዘ ኤክስቴንት ወጣው ማለት ነውና እንግዲህ ልምምድ ከማረም አይጀመርም። ልምምድ ከማረም የሚጀምር ሰው ወደ ሌላ ልምምድ ነው የሚሻገረው፣ ወደ ሌላ ዳይሜንሽን ነው የሚሻገረው። ነገር ግን ትምህርት ከማረም ቢጀምር እንደነዚህ አይነት ነገሮችን በቀላሉ ማጥራት ይቻላል ብዬ አስባለሁ። ሶ ከትምህርት የተበላሸ ነገር ካለ ግን ሁልጊዜም ቢሆን እንደነዚህ አይነት ነገሮች የማይቀሩ ናቸውና ያው ለነሱም እግዚአብሔር ትክክለኛ ወደ ትክክለኛው አቅጣጫ እንግዲህ የሚመራቸው መንፈስ ይላክላቸው። ይሄ ግን ለኛም ጭምር እንትን ነው ማስጠንቀቂያ ነው ብዬ አስባለሁ። እኛም አካባቢ የሚሆኑ ነገሮች ከዚህ አንጻር መስተካከል ያለባቸው ነገሮች እንዳሉም እያየሁ ነበርና ተባረክልኝ። አንሻ እግዚአብሔር ይባርካቸው። እሺ ነው አትፈልኩት። እሺ አርቲክሉን ላንብብላችሁ። በጣም ደስ የሚል አርቲክል ነው ባይ ዘ ወይ፣ በጣም ጠቃሚ ነው። የኛ ዌብሳይት ላይ አለ ማየት ትችላላችሁ። ኢየሱስ አብ ከሆነ እነሆ ስህተቱ ከእግዜሩ ሆነ ይላል። ርዕሱ ራሱ የሚገርም ነው። ኢየሱስ አብ ከሆነ እነሆ ስህተቱ ከእግዜሩ ሆነ። ምክንያቱም ኢየሱስ አብ እንዳልሆነ መጽሐፍ ቅዱስ በግልጽ ስለሚናገር ማለት ነው። እሺ ላንብብላችሁ። ኢየሱስ አብ ከሆነ እነሆ ስህተቱ ከእግዜሩ ሆነ በአማን እንዳለ። በክርስትና ላይ በየጊዜው ከሚነሱ ንፋቄዎች ውስጥ በጥንታዊው ስሙ ሰባሊዮሳዊነት፣ በአሁኑ ደግሞ በኢትዮጵያ ለወጉ ራሳቸውን የኢትዮጵያ ሐዋርያዊት ቤተ ክርስቲያን፣ በዓለም አቀፍ ደረጃ ደግሞ ዋነስ ፔንቴኮስታሊዝም በማለት የሚጠሩት ቤተ እምነቶች ይገኛሉ። እነዚህ ወገኖች በብሉይም ሆነ በአዲስ ኪዳን የተገለጠው አንዱ እግዚአብሔር ከዘላለም ጀምሮ ሶስት አካላት እንዳሉት የሚቃወሙ ናቸው፣ ወይንም በሙያዊ ስያሜው የቅድስት ሥላሴን ትምህርት የሚቃወሙ ናቸው። በቅዱሳት መጻሕፍት የተገለጡት አብ፣ ወልድና መንፈስ ቅዱስ የአንዱ አምላክ የመገለጫ መንገዶች ናቸው ብለውም ያምናሉ። በኢትዮጵያ የቤተ እምነቱ መስራች የነበሩት ቄስ ተክለ ማርያም ገዛኝ እንዲህ ይላሉ። መለኮት ከዘላለም በአካል በባህሪ በስም በግብር አንድ እንጂ
ሁለት ወይም ሶስት አልነበረም። በሶስት መንገድ ግን ራሱን ለህዝቡ ገልጿል። በሶስት መንገድ የተገለጸበት ሚስጥር በአብነት በስጋ አይን ሳይታይ፣ በወልድነት በስጋ እየታየ፣ በመንፈስ ቅዱስነት እስትንፋሱን በህዝቡ ልብ ውስጥ በማሳደር ተገልጧል። ኢየሱስን ማን ይሉታል? በቢሾፕ ተክለ ማርያም ገዛኝ ግንቦት 1978 ዓመተ ምህረት ገጽ 8 ትምህርት 2 ከላይ እንደተመለከተው አብ፣ ወልድና መንፈስ ቅዱስ የሚሉ ስሞችን የዚህ እምነት በሀገራችን ቀዳሚው ጀማሪና በህይወት እያሉ ደግሞ አጠቃላይ ቼርማን የነበሩት ቄስ ተክለ ማርያም ግልጽ የሆነ ክህደትን አስቀምጠዋል። ይህ አንድ አካል የተባለው በእኚህ ሰው በዚያው ገጽ ላይ አብ እንደሆነ ተገልጿል። ስለዚህ አብ ራሱን እንደ አባት፣ እንደ ልጅና እንደ መንፈስ ቅዱስ ሆኖ ሲገልጥ ነበር ማለት ነው። ኢየሱስ ከአብ ያልተለየ ነገር ግን በስጋ አይን ሳይታይ ይኖር የነበረው እርሱ ራሱ በስጋ አይን ሲገለጥ የተገለጠበት የአዲስ ኪዳን ስም እንጂ ሌላ ምንም አይደለም ብለው ያምናሉ፣ ያስተምራሉ። ስለዚህ ኢየሱስ ሁለት ነገሮች አሉት። ያ ማለት የማይታየው ማንነት አብነትና የሚታየው ማንነት ወልድነት ማለት ነው። ስለዚህ ወልድ ማለት አብ የተገለጠበት የስጋው ሰውነት ማለት ነው። ኢየሱስ ሰው መሆኑን ሲያወሱ ኢየሱስ ወልድ ተብሎ እንደተጠራ ይነግሩናል። ደግሞም ኢየሱስ አምላክ ነው ሲሉ ኢየሱስ አብ ነው ማለታቸው እንደሆነ ትምህርታቸውን ለማስፋፋት ከሚጠቀሟቸው መጽሐፍትና ስብከቶች እንረዳለን። እነዚህ ወገኖች ከሚያስተምሩት በተጻራሪ ኢየሱስ አብ እንዳልሆነ፣ ወልድ በራሱ የመለኮት ባህሪ ወይም ዲቫይን ኔቸር እንዳለው መጽሐፍ ቅዱስ ይነግረናል። ከሁሉም በላይ በወንጌላትም ሆነ በመልእክታት ውስጥ በግልጽ የተቀመጡ አያሌ ምንባባት አባት ልጁን በመላክ እንዳዳነን እንጂ አባት የራሱን ንግግር ወይም ማንነት የሌለው ቃል ራሱ ወዳዘጋጀው ሰማያዊ ስጋ ቀይሮ በዚያ ስጋ ውስጥ አብ መምጣቱን አያስተምርም። እነዚህ ወገኖች እንዲህ ያለ ተራና ግልጽ ማደናገሪያ በመጠቀም ብዙዎችን በማሳት ላይ ይገኛሉ። ኢየሱስ አብ ነው ብሎ ለማለት መጽሐፍ ቅዱስ እኛ በምንረዳበት መንገድ በሰው ቋንቋ የተጻፈ መጽሐፍ እንዳልሆነ አስቀድሞ ማመንን የሚጠይቅ ትርጉም አልባ ንግግር ነው። ለምሳሌ በሰዋሰው ሕግጋት ውስጥ የመጀመሪያ መደብ ነጠላ ሲባል ንግግሩን የሚናገረውን ሰው ንግግሩን ከሚያደምጠው ወይም ከሚያደምጡት የሚለይ ነው። በዚህ የቋንቋ ሕግ መሰረት ጌታችን የተናገረውን እንመልከት። ዮሐንስ 14 ከ15 እስከ 17 በአዲሱ መደበኛ ትርጉም፣ ብትወዱኝ ትእዛዜን ትጠብቃላችሁ፣ እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ጌታ ኢየሱስ በዚህ ስፍራ ራሱን እኔ በማለት በመጀመሪያ መደብ ነጠላ ሲጠቅስና ወደ አብ እንደሚጸልይ ሲናገር አብንም እርሱ እያለ ሲጠቅስ እናያለን። መንፈስ ቅዱስንም ልክ እንደዚያው እርሱ ብሎ በሁለተኛ መደብ ነጠላ ስለጠቀሰና በአብ የሚላክ መሆኑን ስለተናገረ ኢየሱስ አብም መንፈስ ቅዱስም እንዳልሆነ እንገነዘባለን። ከዚህ ንግግር በመነሳት የሶስቱን አካላት ልዩነት ካልተገነዘብን ከላይ እንዳልነው መጽሐፍ ቅዱስ ምንም አይነት የሥነ ቋንቋ ሕግጋትን የማይከተል ያላዋቂ ሰው ጽሑፍ ነው እንደማለት ነው። እንዲህ ያለ መረዳት ወንጌላት በአብ በወልድና በመንፈስ ቅዱስ መካከል ያለውን ተግባቦት በተመለከተ በግልጽ ያስቀመጧቸውን ምንባባት መቃወም ነው። ሌላ ጥቅስ እንመልከት። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እና 17 አዲሱ መደበኛ ትርጉም፣ ኢየሱስም እንደተጠመቀ ከውሃ ወጣ፣ ወዲያውም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድበት አየ። እነሆ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ። በዚህ የወንጌላዊ ማቴዎስ ትረካ ውስጥ ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ የወረደ ሲሆን ይህንንም አስከትሎ ከተከፈተው ሰማይ አባት ስለ ልጁ የተናገራቸው ቃላት በእርሱ በሚል ሁለተኛ መደብ
ተውላጠስም ተቀድመዋል። በዚህም ተናጋሪውና የሚነገርለት ሁለት አካላት እንዳሉ ከቋንቋ ሕግ እንረዳለን። በእርሱ ደስ የሚለኝ እና የምወደው በማለት ልጁን የገለጸው አካል እንዴት መልሶ ደግሞ ያንኑ ልጅ ሊሆን ይችላል? አባት ልጅን በእርሱ ደስ የሚለው ከተናገረና ቀጥሎ የምወደው ብሎ ካለ በእነዚህ ሁለት አካላት መካከል ግልጽ የሆነ ግንኙነት አለ ማለት ነው። ይህም ማለት አባት በልጅ ደስ ይሰኛል፣ ደግሞም ይወደዋል ማለት ነው። በተጨማሪም አባት የሚታወቅበት የራሱ ማንነት እንዳለው ሁሉ ልጅም የሚታወቅበት የራሱ ማንነት አለው ማለት ነው። አብና ወልድ አንድ ማንነት ብቻ ከሆኑ እንዴት አብ ወልድን የምወደውና በእርሱ ደስ የሚለኝ ልጄ ሊለው ይችላል? እንደ ሰባልዮሳውያን ከተረዳ ነው ይህ ንግግር ለራስ የተነገረ ማሞካሻ መሆኑም አይደል? አንድ ተጨማሪ እንመልከት። ማቴዎስ 11:27 ሁሉ ነገር ከአባቴ ተሰጥቶኛል፣ ከአብ ሌላ ወልድን የሚያውቅ የለም፣ ከወልድና ወልድ ራሱ ፈቅዶ ከሚገልጥላቸው ሌላ አብን የሚያውቅ የለም። ወልድ የሚታወቅበት ማንነት አለው። ይህንን የሚያውቀው አብ ብቻ ነው፣ ሌላ የለም ተብሏል። አብ የሚታወቅበት የራሱ ማንነት አለው። በዚህ ማንነቱ ወልድና ወልድ በራሱ ፈቃድ ከሚገልጥላቸው ሌላ አብን ማንም አያውቅም። ወልድ አብ የተገለጠበት ሥጋ ከሆነና የራሱ ማንነት የሌለው ነገር ከሆነ አብ ብቻ ስለ ወልድ ያውቃል፣ ወልድ ፈቅዶ አብን ይገልጣል የሚለውን የጌታን ንግግር እንዴት እንረዳው? ይህ እጅግ ከባድና ለመረዳት አስቸጋሪ የሆነ መጽሐፍ ቅዱስ አለን ማለት አይሆንም? ምን ቅዱሳት መጽሐፍት ዋና ዓላማቸው ቅዱሳን ሰዎች በእግዚአብሔር መንፈስ ተነድተው የጻፉትን የእግዚአብሔርን ፈቃድ ሐሳብና ማንነት እንድንረዳ በመሆኑ ሳቢያ የሰው ልጆች መግባቢያ በሆኑት ቋንቋዎች ተጽፈውልናል። ለዚህም ነው መጽሐፍ ቅዱስ የእግዚአብሔር ቃል በሰው ቃል የተባለው። የቅዱሳት መጽሐፍት የቃላት አጠቃቀምና ሰዋሰው ፊት ለፊት ከሚታየው ሁኔታ ትርጉም የሚሰጥ ካልሆነና ኢየሱስ የአብ ልጅ ነው ተብሎ የተጻፈውን ኢየሱስ የገዛ ራሱ ልጅ ነው ብለን መረዳት ትክክል ከሆነ ኢየሱስ አብ ነው የሚለው የኢየሱስ ብቻ ትምህርት ተሳስቶ ያሳሳተን ራሱ እግዚአብሔር ነው እንድንል የሚያስገድድ ነው። ይህ ደግሞ ቅዱስና እውነተኛ የሆነው ሰዎች ሁሉ መዳንን ያገኙ ዘንድ መልካም ፈቃዱ የሆነው የእግዚአብሔር ባህሪ አይደለም። ሁሉን አዋቂ ከሆነ ከእርሱ ዘንድ የመጣ ቃሉም በዚህ ልክ ሰዎችን ግራ ወደ መጋባት የሚመራ የሰዋሰው ችግር ያለበት ጽሑፍ ሊሆን ከቶ አይችልም። ጌታችንና መድኃኒታችን ኢየሱስ ክርስቶስ የአብ ልጅ እንጂ የገዛ ራሱ ልጅ አይደለም። ሁለተኛ ዮሐንስ 1:3 ላይ እንደተጻፈው ከእግዚአብሔር አብና የአብ ልጅ ከሆነው ከኢየሱስ ክርስቶስ ጸጋ፣ ምሕረትና ሰላም በእውነትና በፍቅር ከእኛ ጋር ይሆናሉ። አሜን። ይሄ ነው እንግዲህ ጽሑፉ ወገኖች፣ በጣም ግሩም ጽሑፍ ነው። ወንድማችን አማን እግዚአብሔር አምላክ አብዝቶ ይባርክ። አማንሻ ምርጥ ጽሑፍ ነው፣ የሚደንቅ ጽሑፍ ነው። ተባረክ፣ እግዚአብሔር ይባርክ። ቃሌ እሱን እኮ ታሪካዊ እንትኑ ልነግርህ እኮ ነው። ባይ ዘ ወይ ምናልባት ዳኒ አማን ጻፈ ስል የዳኒን ትህትና ታውቃላችሁ። እኔ እንዴት አጨማልቄ የጻፍኩትን ጽሑፍ ህይወት ዘርቶበት ጽሑፍ ያስመሰለው ዳኒ ነው እና አይዊሽ እዚህ ውስጥ ለዳኒ ጊፍት መስጠት ምችሉ። ባይ ዘ ወይ በዚህ አገልግሎት ዳኒ እንደ ኤዲተር የሆነ እውነት ለሁሉ ላይ የምንለቃቸውን ጽሑፎች እንደ ኤዲተራችን ሆኖ ቁጭ ብሎ ኤዲት አድርጎልን አፍተሮል እንደዚህ ነፍስ ዘርቶ የሞተ ነገር ነፍስ ዘርቶ ቆንጆ ጽሑፍ እንዲሆን የሚያደርግልን ዳኒ ነው እና ሶላባውት ዳኒን ካይንድነስ ነው የሚያሳየው። እና አዩሽ ቴንኪዩ ቃል ተባረክ። ለዳኒ ጊፍት ስጡት። የእውነቴ ነው ምላችሁ፣ ይሄንን ስል የምር በደስታ ነው ምለው። ማለት አይኖ የሚያነብ ሰው ይጠቀማል። ቴንኪዩ ዳኒ፣ ቴንኪዩ ለትጋት ለእያንዳንዱ ኮሬክሽን ቴንኪዩ። ጸጋ ይብዛልህ።